يتوددتشونا يتكبراتشو يبروغراماتشين تكتاتايوش يتملكتاتشو يمتغنيوط بهيو تيوي يتساقاجي ميكربلاتشون يبالادرانت بروغراماتشين نو بزي بروغرام تمهرتوش ويتوش زقابي فيلموشنا يهيو تموكروش يكربالو زواتر سلسرا تغات تاماني نتنا وطي تاماني نتي ميداسو مسنا دوش ودنانت يكربالو زاري نجدي መንፈሳዊው ዓለማችን ብቻ ሳይሆን ኢኮኖሚያዊው ዓለማችን ጤናማ እንዲሆን የተሻለ እንዲሆን እግዚአብሔር ቃል ይፈቅዳል ከዚህ የተነሳ እንደ ግለሰብ እንደ ቡድን ብቻ ሳይሆን ተቋማዊ በሆነ መንገድ በአገራችን በኢትዮጵያ ያደጉ የሚባሉ ሀገሮች የሚያደርጉትን አይነት መልካም ነገር በቃል ሕይወት ቤተክርስቲያን ተጀምሯል ይህንን ተቋም ያነሳን መቼ ምን ለምን እንዴት ስኬት የተሰኙ ርዕሰ ጉዳዮች ላይ ያነሳን የምንጫወት ነው የሚሆነው እንግዲህ ከኔ ጋር የዚህ ተቋም የቦርድ አመራርና እንዲሁም የተቋሙ ስራስኪያጆች ከኔ ጋር ስራስኪያጅ ከኔ ጋር አሉ ምናልባት በማስተዋወቅ ብጀምር ከፊት ለፊት የምትመለከቱት ዳንኤል ጫሜቦ ይባላል ከዚህ ቀደም በኢትዮጵያ ቃለ ሕይወት ቤተክርስቲያን በመካኒሳ አጥቢያ በሰብሳቢነት በወጣቶች አገልግሎት በአገር አቀፍ ስራ አስፈጻሚ ሰብሳቢ በመሆን እንዲሁም ደግሞ የቃለ ሕይወት ቤተክርስቲያን ስራ አስፈጻሚና ቦርድ አባል በመሆን ቤተክርስቲያንን በልዩ ልዩ ዘርፎች ያገለገለ ወንድም ነው እንዲሁም ደግሞ ከዚህ ባሻገር በሙያው በአሁኑ ጊዜ በኤጁኬሽን ዴቨሎፕመንት ትረስት ላይ ስራ አስኪያጅ ሆኖ ያገለገለ ይገኛል ከዚህ ቀደም በተለያዩ ተቋማት ላይ በኤቲኤ በኮምፓሽን በባይብል ሊግ እንዲሁም ደግሞ በሲውዲሽ ሚሽን ላይ በተለያዩ ሐላፊነቶች አገልግሏል ውጤታማ አበርክቷል በስተግራይ ደግሞ የምትመለከቱት ዶክተር ኃይሉ ኤልያስ ይባላል እንግዲህ በአሁኑ ጊዜ በአዲስ አበባ ዩኒቨርሲቲ ኢኮኖሚክስ ትምህርት ክፍል ረዳት ፕሮፌሰር በመሆን እንዲሁም ደግሞ የቢዝነስ እና ኢኮኖሚክስ ኮሌጅ ዲን በመሆን ያገለገለ ይገኛል ከዚህ ቀደም በባንኮች በኢንሹራንሶች በማይክሮ ፋይናንሶች በተለያዩ ተቋማት በተለያዩ ሐላፊነቶች አገልግሏል ውጤታማ ስራዎችን ሰርቷል በተጨማሪ በአሁኑ ጊዜ በፋይናንስ ተቋም ወይም በፋይናንስ ዘርፍ በአገር ውስጥና ዓለም አቀፍ ተቋማት በማማከርና በምርምር ዘርፍ ላይ እየሰራ ይገኛል የተቋሙ ደግሞ ስራ አስኪያጅ የተስፋ ማይክሮ ፋይናንስ ስራ አስኪያጅ ሀብቴ ይባላል ሀብቴ ብርሃኑ በ ቪዥን ማይክሮ ፋይናንስ ከቅርንጫፍ ጀምሮ ከመምሪያ ጀምሮ ከክልል ጀምሮ በተለያዩ ሐላፊነቶች የሰራና ውጤታማ ስራ ተቋሙን በማሳደግ በጣም ትልቅ ቦታ እንዲደርስ ጉልህ አበርክቶ ያለው ስራ አስኪያጅ ነው አሁን የተስፋ ማይክሮ ፋይናንስን እየመራ ይገኛል እንግዲህ ስለ ተስፋ ማይክሮ ፋይናንስ ከኛ ጋር ሰፊ ግንዛቤ ምንጨብጥበት አብረን ለመስራት ምንነሳሳበት ጊዜ ነው የሚሆነው ከዚያ በፊት እንግዲህ ከእግዚአብሔር ቃል አንድ ክፍል ላምብብና ጥቂት ነገር ብለን ወደ ተስፋ ማይክሮ ፋይናንስ እንመለሳለን ማለት ነው እኔም በተስፋ ማይክሮ ፋይናንስ ውስጥ የቦርዱ ጻሃፊ ሆኜ ያገለገልኩ እገኛለሁ ስለዚህ የተረዳዳን ስለ ተስፋ ለአጥቢያዎች ለአገልጋዮች ለአባላት ለተቋማት እንግዲህ ከኛ ጋር አብሮ መስራት ለይህንን ራእይና ለውጥ በሀገራችን ላይ እንዲመጣ ለሚቀኑ ሁሉ ጠቃሚ መሰናዶ እንደሆነ ተስፋ አደርጋለሁ አብራችሁን ቆዩ በእግዚአብሔር ቃል በዘፍጥረት ምዕራፍ 12 ከቁጥር 2 ላይ አባታችንን አብርሃምን እግዚአብሔር እንደዚህ አለው ታላቅ ህዝብ አደርጋለሁ እባርካለሁ ስምህንም አከብራለሁ ለበረከት ሁን ብሎ ሲመርቀው እንመለከታለን አባታችን አብርሃም በዓለማችን የመጀመሪያዋ ከተማ በኡር ይኖር ነበር እንግዲህ ይሄ ሰው የቢዝነስ ሰው ነው በጣም በስራ ትጉ ከ2000 በላይ ተቀጣሪ ሰራተኞች ያሉት በብር በወርቅ በሀብት እጅግ ባለጠጋ ተብሎ
جيك بالت أقاته بلو بلچاك أدامي يتشال مهونو በዘፍጥረት 12 16 በዘፍጥረት 13 2 ዘፍጥረት 14 14 ላይ ሄደን بنመለከት ይሄን ነገር እንመለከታለን እና እግዚአብሔር ባርከሃለው አለው ታላቅ ህዝብ አድርገሃለው አለው ስምህን አከብረዋለሁ አለው መረቀው ለበረከት ሁን አለው በእውነት እግዚአብሔር እንዳለው አብርሃም ለበረከት ሆነ ቀደም ባልኳችሁ ጥቅሶች ላይ ሄዶ መመልከት ይቻላል እንግዲህ አንዱ ሚበላውን አጥቶ ከጥሪ በኋላ ለእግዚአብሔር ከመለየት በኋላ ዋጋ የከፈለ አብርሃም በኋላ ግን በተለይ ዘፍጥረት 14:14ን ስትመለከቱ 318 ባሮችን ለአንድ ውጊያ አሰለፈ ይላል እንግዲህ 318ቱን የወለዱ አባትና እናት ቢደመሩ ወደ 1000 ይሄዳል ለውጊያ ያልደረሱ እድሜያቸው ገና የሆኑትን ስንደምር ምናልባትም ወደ 1500 ይሄዳል ሴቶች አልተቆጠሩም ሴቶች ቢቆጠሩ እንግዲህ ወደ 2000 ይሄዳል እድሜያቸው ደግሞ በጣም ይሄደ ለሌላ ስራ የሚፈልጉ የአብርሃም ባሮች ቢቆጠሩ ከ2000 በላይ ይሆናል ማለት ነው ስለዚህ እግዚአብሔር አብርሃምን ለበረከት አድርጎት ነበረ እንደ ሰማይ ከዋክብት እንደ ምድር አሸዋ እግዚአብሔር ባርኮት ነበረ በኢኮኖሚም ጭምር ቤተክርስቲያን በኢኮኖሚም ለበረከት እንድትሆን ይጠበቃል ይሄ በገላትያ ላይ የአብርሃም በረከት በክርስቶስ ኢየሱስ ወደ እናንተ ይደርሳችሁ ዘንድ ይላል ያ የአብርሃም በረከት ኢኮኖሚያዊም በረከት ጭምር ነው የሥራ ዕድል መፍጠር ጭምር ነው ሰዎች በምድር ላይ መኖር ያለባቸው ኑሮ እንዲኖሩ የሚያስችሉ አማራጮችን በሙሉ ማቅረብ ጭምር ነው መባመጣል የሚችሉ አባላት አስራት መስጠት የሚችሉ አባላት ምጽዋት በኩራት መስጠት የሚችሉ አባላት ሚስዮናዊ መልአክ የሚችሉ አባላት የወንጌል ማበርተኛ መሆን የሚችሉ አባላት ቤት ሰርተው ድሆችን ማስጠለል ማስጠጋት የሚችሉ አባላት ልጆቻቸውን ጥሩ ኑሮ ማኖር የሚችሉ አባላት እንዲሆኑ የሚቻለውን ሁሉ ማድረግ የቤተክርስቲያን የአገልጋዮች የመሪዎች አንዱ ድርሻ ነው እንግዲህ በአለማችን ሚስዮናውያንን በመላክ ቀዳሚው ሀገር አሜሪካ ናት ከመቶ ሺህ በላይ ሚስዮናውያንን ልካለች አንዱ ምክንያት ስራና የሥራ ዕድል መፍጠር ኢኮኖሚያዊ አቅማቸውን ማሳደግ ነው በሼር ተቋማትን እንደዚህ መሰል ተቋማትን በመፍጠር ሰራተኞች እንዲበደሩ ዜጎች እንዲበደሩ እንዲሰሩ አቅማቸው እንዲጨምር ተስፋቸው እንዲለመልም በማድረግ በአለም ላይ ቀዳሚዋ ብዙ ሚስዮናዊ የላከች ሀገር መሆን ይችላልች ሁለተኛው ሀገር ደቡብ ኮሪያ ናት እንግዲህ ደቡብ ኮሪያ የዛሬ 50 ምናምን አመት ወይም 60 አመት ኢትዮጵያ የረዳቻት ሀገር ናት በምን ወጣች ከ30 ሺህ በላይ ሚስዮናውያንን በመላክ በአለም ሁለተኛ ሆናለች ቤተክርስቲያን ውስጥ የነበረው አስተምህሮ ነው አገልጋዮች መሪዎች ዜጎች ክርስቲያኖች አገልጋዮች እንዲለወጡ ከድህነት አረንቋ እንዲወጡ የፈጠሩት ዘዴ ነው አንዱ ይሄን የመሰለ ተቋም በመድሪቱ ላይ እንዲኖር እድል መፍጠር ነው በደቡብ ኮሪያ አመታዊ ገቢ 51% አመታዊ ገቢ የሚያስገቡት አራት ካምፓኒዎች ብቻ ናቸው አንደኛው ሳምሰንግ ነው አብዛኞቹ ክርስቲያን ተቋማት ናቸው ሳምሰንግ 30% የደቡብ ኮሪያን አመታዊ ገቢ አንድ ተቋም የአንድ ግለሰብ የአንድ ቤተሰብ ተቋም ያስገባል ሌሎቹ ሶስት ተቋማት LG SK እና Hyundai ናቸው 77% ያስገባሉ እንግዲህ በአለም ሁለተኛ ሚስዮናዊ ላኪ ሀገር እንድትሆን ምክንያቱ እነኚህ ክርስቲያኖች ተቋም መስርተው ሰው ሰራተኛ እንዲሆን ማድረጋቸው ማብቃታቸው ነው ቤተክርስቲያናት ደግሞ ለእንደዚህ አይነት ነገር በር መክፈታቸው ነው ማስተማራቸው ነው ማነሳሳታቸው ነው ከፓስተሮች ከመሪዎች ጀምሮ ድርሻቸውን መወጣታቸው ነው ዛሬም በኢትዮጵያ በአፍሪካ ውስጥ ብዙ ሚስዮናውያን የላከች ቤተክርስቲያን አንዷ የቃል ህይወት ቤተክርስቲያን ናት እናልባትም እስከ 3000 የሚደርሱ ሚስዮናውያንን ልካለች በአንድ አመት ለእያንዳንዱ በ10 ሺህ ብር ህክምና ትራንስፖርት የፒኤፍ ወይም ጡረታ እነሱን ስንደማምር 10 ሺህ ብር ድረስ ለአንድ አገልጋይ ይወጣል ብንል 3000 ወንጌላዊ ሲባዛ በ10 ሺህ ብር 30 ሚሊዮን ብር በየወሩ ታወጣለች የቃል ህይወት ቤተክርስቲያን ይሄ የወንጌል አገልግሎቷ ማደግ አለበት መስፋት አለበት ያ የሚሆነው የአባሎቿ ገቢ ሲጨምር ነው
የአጥቢያዎቿ ገቢ ሲጨምር ነው እንደ ሀገር የኢኮኖሚ ጡንቻዋ ሲፈረጥም ነው ስለዚህ ይሄንን ራእዩዋን በቀጣዮቹ 5 አመታት ውስጥ አጥቢያዎችን ደብል የማድረግ ከ10 ሺህ ወደ 20 ሺህ አባሎቿን ከ10 ሚሊዮን ወደ 20 ሚሊዮን የማሳደግ ራእይ ይዛለች እንግዲህ ይሄንን ራእይ ለማስፈጸም በስልታዊ ቅዷ 6ኛው ላይ ከተቀመጠው የአባላትን የገቢ አቅም መጨመርና የኢኮኖሚያዊ አቅም ማሳደግና የገቢ አውታሮችን ማስፋት የሚል ነው። ስለዚህ እሱ ራእይ እንዲፈጸም የሚቻለውን ሁሉ ለማድረግ አባሎቿ የሚነሱበት ጊዜ አሁን ነው። አንዱ እጅ ለእጅ ተያይዘን የምንነሳበት የተስፋ ማይክሮ ፋይናንስ ነው። ስለዚህ ይሄንን ፕሮግራም ዝርዝር መረዳት ወይም መረጃ አባላት አጥቢያዎች አገልጋዮች ተቋማት እንዲኖራቸው በማሰብ ዛሬ በህይወት ቲቪ ይዘንላችሁ ቀርበናል። እንግዲህ እነኚህ ረጅም ልምድ ያላቸው ባለሙያዎች እዚህ ያልተገኙ ሌሎች አራት የቦርድ አባላት አሉ። እነሱም በተለያዩ ሙያዎች ዘርፎች ውስጥ በሀገራችን ከፍተኛ አበርክቶና ለውጥ ያመጡ ባለሙያዎች ናቸው። ስለዚህ በባለሙያዎች የሚመራ ተቋም ነው ማለት ነው። እንግዲህ ከመጀመሪያ ጀምሮ ጥያቄ ያነሳው እነሱ ደግሞ የመለሱ አብረን የምናሳልፍ ነው የሚሆነው። አብራችሁን ቆዩ። በዚህ አጋጣሚ የተስፋ ማይክሮ ፋይናንስ ቦርድ አመራር እንዲሁም ደግሞ ስራ አስኪያጅ ለዚህ ቃለ መጠይቅ ፈቃደኛ ሆናችሁ ወደ ስቱዲዮአችን ስለመጣችሁ ብዙ የቤተክርስቲያን አባላት ጥያቄ ያነሳሉ ማብራሪያ ይፈልጋሉ እየጠየቁ ነበር የነሱንም ጥያቄ ለመመለስ የተቋሙንም ራእይ ተፈጻሚ ለማድረግ እንዲያግዝ በዚህ የቴሌቪዥን አማራጭ አገር ውስጥም ከአገር ውጭም ሆነው ይህን ፕሮግራም ለሚከታተሉ በዚህ ተቋም ላይ እጃቸውን መዘርጋት ለሚፈልጉ አብረው መስራት ለሚፈልጉ አንዳንድ ነገሮችን ያነሳው ጠይቃችኋለሁ እንግዲህ ትመልሱልኛላችሁ ማለት ነው። የመጀመሪያው ምናነሳው ተስፋ መቼ እንዴት በምን አላማ ተመሰረተ ምን አዲስ ነገር ይዞ መጣ ከሚለውን ጀምር። ምናልባትም የቦርዱ ሰብሳቢ ዳኒ እንዲሁም ደግሞ የቦርዱ ምክትል ሰብሳቢ ዶክተር ኃይሉ እየተረዳዳችሁ ይሄን ጥያቄ ብትመልሱ መልካም ነው። እሺ በቅድሚያ በጣም አመሰግናለሁ ስለተሰጠኝ እድል። ይሄን ካልኩ የተስፋ ማይክሮ ፋይናንስ መቼ ተመሰረተ ከመለው ጀምርና ራዩና ተሊኮ ምን ይመስላል የሚለውን ባጭሩ እንደ መግቢያ ለማናገር ይፈልጋለሁ። የተስፋ ማይክሮ ፋይናንስ በኢትዮጵያ ቃለ ሕይወት ቤተክርስቲያን የተመሰረተው በ2000 ዓመተ ምህረት ኢትዮጵያን አቆጣጠር ወይም በጥር ወር 2008 በግሪጎሪያን አቆጣጠር ነው የተመሰረተው። ይሄ ከብሔራዊ ባንክ ህጋዊ ሰውነት ወይም ፈቃድ አግኝቶ በስራ ላይ የተሰማራበት ጊዜ ማለት ነው። እንግዲህ ከራእይ ብንጀምር ምን ራእይ ይዘው ነው ይሄንን የመሰረቱ የቤተክርስቲያናችን አባቶችና መሪዎች? በጣም ግልጽ የሆነ በወቅቱ በብሔራዊ ባንክም የአገሪቷም የንግድና የማይክሮ ፋይናንስ ወይም የንግድ ስርዓት በሚፈልገው መንገድ ግልጽ ራእይና ተልእኮ አስቀምጠው ነበር። አላማዎችም አሉት። ራእዩን ለማንሳት ያህል ዋናው ተስፋ የተመሰረተበት ራእይ ማየት የሚፈልገው ራእይ በድህነት ውስጥ የሚኖሩ ሰዎች ራሳቸውን በድህነት የሚኖሩ ሰዎች ፍላጎታቸው ተሳክቶና ስብዕናቸው ተመልሶ ማየት ነው። እንግዲህ ይሄ በጣም ትልቅ ራእይ ነው፣ የሚቀየር አይደለም። ይሄ በረጅም ጊዜ ተስፋ ኤግዚስት ወይም በኖረበት ጊዜ ማየት የሚችለው ይሄ ራእይ ነው ማለት ይቻላል። እንግዲህ ይሄንን ራእይ ለማሳካት የተቀመጠ ተልእኮ አለ ወይም እንዴት ነው ይሄ ራእዩ የሚሳካው ተብሎ ቢነሳ ውጤታማ ህጋዊና ተቀባይነት ባላቸው ስራዎች በመሰማራት ፈቃደኝነትና ተነሳሽነት ላላቸው ሰዎች የፋይናንስና ተዛማች አቅርቦት በመፍጠር ዘላቂነትን
ቀጣይነትን ተአማንነትን መሰረት ያደረገ አገልግሎት መስጠት ነው ተልእኮ ማለት ነው። እንግዲህ ይሄን ካልኩ ምናልባት ዝርዝር አላማዎችን ወደ ወንድሜ ዶክተር ኃይሉ በጣም አመሰግናለሁ ወንድሜ ዮሴፍ ስለጋበዝከን እዚህ በተስፋ ማይክሮፋይናንስ ዙሪያ አንዳንድ ሐሳቦችን እንድንነጋገር ለህይወት ተመልካች ለህይወት ቴሌቪዥን ተመልካቾችም አንዳንድ ሐሳቦችን እንድንሰጥ እድሉን ስላመቻቻችሁ በጣም እናመሰግናለን። እንግዲህ ቀደም ወንድሜ ዳኒ እንዳለው ህይወት ማይክሮፋይናንስ ሲጀመር ተስፋ ማይክሮፋይናንስ ወደ ህይወት ኢንፋክት እንሄዳለን። ተስፋ ማይክሮፋይናንስ ሲጀመር ኢትዮጵያ ቃለ ህይወት ቤተክርስቲያን እንደምታውቁት የልማት ኮሚሽን አላት። በዚያ ብዙ የህብረተሰብ ክፍሎችን ትረዳለች እና በዛ ዙሪያ ያለው ህብረተሰብ ሰፊ የሆነ የብድር አቅርቦት ጥያቄዎች ነበሩ በጊዜው የቅድም ዳኒ በተናገረበት ወቅት ነበርና ያንን ፍላጎት መሰረት በማድረግ እነዚህ በዝቅተኛ የኑሮ ደረጃ ያሉ የህብረተሰብ ክፍሎች አንዳንድ ስራዎችን መስራት ለሚፈልጉ በግብርና ሊሆን ይችላል፣ በጥቃቅንና አነስተኛ የንግድ ዘርፎች ሊሆን ይችላል። ስራ መስራት እየፈለጉ ግን አቅም ላጠራቸው በተለይ ፋይናንስ አቅም ላጠራቸው ወገኖቻችን የብድር አቅርቦት በተመጣጣኝ እና ፌር በሆነ ወለድ እና አገልግሎቱን በመስጠት ስራ ሰርተው ህይወታቸውን እንዲለውጡ ቤተሰቦቻቸውን ማስተዳደር እንዲችሉ ለራሳቸውም ለሌሎችም መትረፍ እንዲችሉ እድሉን ለማመቻቸት ተብሎ ነው በጊዜው የተጀመረውና ብዙ ስራዎችን በአቅሙ ልክ በተወሰነ ሲሰራ ነው የቆየው። እርግጥ በኋላ እንመጣበታለን በዝርዝር በሚፈለገው ልክ እንዳይሄድ የያዙ ነገሮች ቢኖሩም አሁን ግን በተለየ ሁኔታ በተለየ አቅም በተለየ የቢዝነስ ሞዴል ወደ ስራ ገብቶ ነው ያለውና ዝርዝር አላማዎቹን በተመለከተ ቅድም ወንድሜ ዳኒም እንዳነሳው አንዱ በግብርና ዘርፍ ለተሰማሩ የህብረተሰብ ክፍሎች ለግብርና የሚሆኑ ግብዓቶችን መግዛት እንዲችሉ ግብርና ነክ ለሆነ የንግድ ስራ ለምሳሌ ከብት ማደለብ ሊሆን ይችላል፣ እርባታዎች ሊኖሩ ይችላሉ፣ የከብት እርባታ፣ የዶሮ እርባታ፣ የተለያዩ ጥቃቅንና አነስተኛ የሆኑ ስራዎችን መስራት ለሚፈልጉ የህብረተሰብ ክፍሎች ለወጣቶች በተለይ ለሴቶች የብድር አቅርቦት ማመቻቸት አንዱ ነው። ሁለተኛው ይሄንን ሲያደርጉ ደግሞ መጀመሪያ እንዲቆጥቡ እናበረታታለንና ያ ደግሞ የቁጠባ ባህልን ለማሳደግ ህብረተሰቡ ካለው ነገር ያው መቼም ብዙ ሲሆን አይደለም ቁጠባ የሚጀመረው ካለው ነው የሚጀመረውና ያንንም ባህል ማህበረሰቡ ውስጥ ለማስረጽ የሚል አላማ አለው። ሌላው በቤተሰብ ደረጃ የቤተሰብ ገቢ እንዲያድግና ቤተሰብ ራሱን እንዲችል ልጆቻቸውን ማስተማር እንዲችሉ ሰው መስራት ሲችል ገቢ ማመንጨት ሲችል ለራሱም ለሌሎችም ይሆናልና በተለይ ደግሞ ሴቶች እህቶቻችን እናቶቻችን ስራ ሰርተው ገቢ አመንጭተው ቤተሰባቸውን መርዳት እንዲችሉ ማገዝ የሚል አላማ በዝርዝር ተቀምጧል። ይሄ ብቻ አይደለም። አሁን ደግሞ ሼር የሚገዙ ሰዎች አክሲዮን የሚገዙ ሰዎች ሼር ሲገዙ ከዚያ ትርፍን ይጠብቃሉ። ያ ትርፍ ሲገኝ ደግሞ ለባለ አክሲዮኖቹ የገቢ ምንጭ እንዲሆንም ታሳቢ ተደርጎ እነዚህና ዘርዘር ያሉ አላማዎች ይዞ ነው የተነሳውና ይሄ ለግለሰቦችም ለቤተክርስቲያን እንደ ቤተክርስቲያን መስራች እንደመሆኑ መጠን ለቤተክርስቲያንም በቤተክርስቲያን ውስጥ ላሉ አገልጋዮችም እንዲሁም ለወጣቶቻችን ለእህቶቻችንም የገቢ ምንጭ እንዲሆን የሥራ ዕድል መፍጠር እንዲችል
تاسبو የተቋቋመ ተቋም ነው ማለት ነው። ግሩም ነው እንግዲህ ተስፋ ማይክሮ ፋይናንስ በኢትዮጵያ ካለ ህይወት ቤተክርስቲያን በልማት ዘርፍ ስር ወይም በልማቱ መነሻ ካፒታል ቆማ የበጎ አድራጎት በተለይ የተቸገሩ ሰዎች ከዚያ እየወሰዱ እንዲበደሩና ህይወታቸው እንዲለውጡ በማድረግ የተጀመረ በአነስተኛ ካፒታል በጥቂት ስታፍ የተጀመረ የብዙዎችን ህይወት የለወጠ ተቋም ነው። ግን የሚፈልገውን ያህል አልሄደም አሁን ከዚያ አካሄድ ምን ለውጥ አድርጎ ነው? ከዚህ በፊት ለህዝብም አልቀረበም እንደዚህ ይፋዊ ነገር አልነበረም። ተቋሙ አለ ውስጥ ላይ ጥቂቶችን ያገለግል ነበር። ምን ለውጥ አድርጎ ነው? ምን አማራጭ ይዞ መጥቶ ነው አሁን ተስፋ ወደ ህዝብ እየቀረበ ያለው? በተለይ ተስፋ ማይክሮ ፋይናንስ ከተቋቋመ ጊዜ ጀምሮ አሁን እንዳነሳ ነው ከ2008 ዓመተ ምህረት ጀምሮ እስከ ዛሬ ስንት ዓመት ማለት ነው? ኦልሞስት ወደ 15 ዓመት ሆኖታል። በ15 ዓመት ጉዞ በጣም ትልልቅ ለውጦችን አካሂደዋል። እንግዲህ እንደ ታሪካዊ መነሻ የተከፈለ 2 ሚሊዮን ይዞ ነው የተነሳው። ከዛ በኋላ ግን በየጊዜው የብሔራዊ ባንክ የሚያስቀምጠውን መነሻ ዝቅተኛውን መነሻ የተከፈለ ካፒታል ይያማል። እንደ ኖሚናል ሼር ወይም በድርጅት በቤተክርስቲያኑ የልማት እንዲሁም ከአጠቃላይ ከቤተክርስቲያኑ አቅም ጋር በተገናኘ መልኩ በመመስረት ላይ ባተኩረ መልኩ በየጊዜ የተለያዩ አይነት እድገቶችን አካሂደዋል። ከዚህ እንደመነሻ አሁን ላነሳው ጥያቄ በ2012 ዓመተ ምህረት አሁን ያለውን ቅርጽ መያዝ እንዲችል የተሰሩ ጥቂት ስራዎችን ማንሳት ፈልጋለሁ። የመጀመሪያው የቤተክርስቲያን አመራር በወቅቱ የነበሩ መሪዎች ከስራ አስፈጻሚ እስከ ቦርድ ያሉት ተስፋ ማይክሮ ፋይናንስ ወይ ተጠናክሮ መቀጠል ይኖርበታል አለበለዚያ ማቆም ያስፈልግ ይሆናል በደም ካልሰራን የሚል ሐሳብ ተነስቶ ስልታዊ ጥናት እንዲካሄድ ተደርጓል። ይሄ ስልታዊ ጥናት አጠቃላይ የተስፋ ማይክሮ ፋይናንስን ቁመና ምን ይመስላል? ምን ምን ጠንካራ ጎኖች አሉት? ምን ምን ደግሞ ደካማ ጎኖች አሉት? ተግዳሮቶች ምን ነበሩ? ከገበያው አንጻር ከተለያዩ የመንግስት የፋይናንስ ሪፎርሞች ወይም ህጎች አንጻር በየጊዜው ያደገ እየመጣ ያለውን የተፎካካሪነት ገበያ ላይ እነዚህን ሁሉ ተግዳሮቶችን እንዲሁም ደግሞ እድሎቹስ ምንድናቸው የሚሉ ሐሳቦችን በደንብ በጥናት አስጠንቶ ይሄንን ጥናት ለአማራሩ በተለይ ለስራ አስፈጻሚና በወቅቱ ለነበሩ መሪዎች አሁንም ያገለገሉ ያሉ አቅርበዋል ማለት ነው። ከዛ ይሄን በማድረጉ ምክንያት መሪዎች በተለይ በዛን ወቅት የነበሩ የቤተክርስቲያናችን አባቶች ስራ አስፈጻሚዎችን በጣም ማመስገን እንፈልጋለን እኛ እንደ ተስፋ ማይክሮ ፋይናንስ ቦርድ አባላት። በዚህ አጋጣሚ ሂስቶሪካሊ ተስፋ የመጣበት መንገድ በጣም የሚደንቅ ነው። ብዙ የቤተክርስቲያን መሪዎቻችን በፕሬዝዳንትነት ያገለገሉ በምክትል ፕሬዝዳንትነት ያገለገሉ ዋና ጻፊዎቻችን እንዲሁም ደግሞ ከየቀጠና ከየአካባቢ በቦርድነት በስራ አስፈጻሚ የሚያገለግሉ ሰዎች ሁሉ በተስፋ ማይክሮ ፋይናንስ ውስጥ በብዙ ፓሽን ሐሳቡን የመጀመሪያ አባቶች ይሄን አስበው በዛ ጊዜ ለቤተክርስቲያን ሁሌ ቤተክርስቲያን ፕሮጀክት ይፋ ከውጪ ቅድም እንደተገለጸው ገንዘብ በመጠየቅ ሁለንተናዊ ልማት መስጠት አገልግሎት መስጠት ሚሽነሪ መላክ የሚስዮናዊነትን ስራ መስራት መቆም አለበት በራሳችን ገቢ የውስጥ የገቢ አቅማችንን ማጠናከር አለብን ብለው ይሄን ካደረጉ በኋላ ከዛም የመጡ አባቶች በየጊዜ አስፈላጊ ኮሚትመንት መሪዎች እንዳደረጉ ለመግለጽ ይፈልጋለሁ። እንግዲህ ያን ካልኩ ወደ ሁለተኛው ሐሳብ ሲመጣ ይሄ የስልታዊ እቅዱ ጥናቱ ከተደረገ በኋላ ምን ተደረገ ቢባል የመጀመሪያው የነበረው የቤተክርስቲያኑ አመራር የወሰነው ነገር የአደረጃጀት ለውጥ አካሂዷል። በፊት ማኔጅመንቱ ወይም ጎቨርናንስ ቦርዱ ወይም የስራ አስኪያጅ ቦርዱ የተስፋ ማይክሮ ፋይናንስ የቤተክርስቲያን አመራር ነበር። በስራ አስፈጻሚና በቦርድ አንዳንዴም ስራ አስፈጻሚው ቦርድ የሆነበት አጋጣሚዎች ነበሩ። በዛ ሂደት ይሄን ነበር። ይሄኛውን ለየት የሚያደርገው በጥናቱ መሰረት ሪኮመንድ ጥናቱ ባስቀመጣቸው አቅጣጫዎች መሰረት ያደረጃጀት ለውጥ ካስፈለገም እንዲያካሂዱ ለቤተክርስቲያን መሪዎች አስፈላጊ የሆኑ ፕሮፖዛሎች ሰርተው እንዲያቀርቡ የ
ባለሙያዎች ቦርድ እንዲቋቋም ታሪካዊ በሆነ መንገድ አራት አባላት ያሉት ቦርዶች እንዲቋቋሙና ከዛ ደግሞ ወደ 11 ጠቅላላ ጉባኤ አራት የቦርድ አባላት ያሉት ሙሉ መብት ተሰጥቶ ይሄንን ለብሔራዊ ባንክ ማስፈላጊ ፕሮፖዛሎችን በማቅረብ ያደረጃጅትን ለውጥ እንድናቀርብ ሆኗል ማለት ነው። ይሄ ትልቅ ምርታ ነው በያስባለው በወቅቱ ይሄንን ውሳኔ የወሰኑ የስራ አስፈጻሚን ቦርድ ላይ ያሉ መሪዎችን የቢሮ ኃላፊዎችንም ጻፊዎችንም ለማመስገን ፈልጋለሁ። እግዚአብሔር ይባርካቸው። ይሄ ለተስፋ ማይክሮ ፋይናንስ አሁን ላለው ቁመና ትልቅ መሰረታዊ ለውጥ እንዲመጣ አድርጓል ማለት ነው። ከዛ እንግዲህ ሁለት ሶስተኛው ስቴፕ የሚሆነው ይሄ ያደረጃጀት ለውጥ ከተካሄደ በኋላ የቢዝነስ ሞዴል የቀየርነው ምናልባት ቢዝነስ ሞዴሉን በኋላ ላይ በደንብ እናብራራለን። ይሄ ቢዝነስ ሞዴል በዋናነት ምንድነው ቢባል በፊት በቤተ ክርስቲያኒቱ ስም የተቋቋመ ነው። ምናልባትም ጠቅላላ ጉባኤ አባላትም የሚሆኑ ሰዎች ከዛ ውስጥ ስራ አስካጅም ቦርድ ሲሰየም የቃለ ህይወትን አክሲዮን ወስደው በየስማቸው ተከፋፍሎ ነው ሊደርሺፑ የተመሰረተው ማለት ነው። ያ ማለት የቤተ ክርስቲያንን በባለደራነት የሚመራ በጣም በሚደንቅ ሁኔታ የታመኑ ሰዎች በዚህ ደት ውስጥ እንደነጋዴ ሼር አክሲዮን ሳይገዙ ግን ቤተ ክርስቲያን በኃላፊነት ሚሊዮኖችን መቶ ሺዎችን መድባ አክሲዮኖች ናቸው እነን ወክለው ይሄን ተቋም ይመራሉ ብላ የሰየመችበት አካሄድ ነው ማለት ነው። ይሄ በመንግስት የሚጋዊ ዕውቅና አግኝቶ በዛ ይሰራ ነበር። ያሁኑ ቢዝነስ ሞዴል ምንድነው ቢባል በተደረገው ስልታዊ ጥናት መሰረት በአክሲዮን ሽያጭ መተዳደር እንደሚችል አስቀድመን ጥናቶች አድርገናል። ይሄ እንግዲህ ቦርዱ ከሰራቸው ስራዎች አንዱ ነው። ከብሔራዊ ባንክ ጋር የተለያየ አይነት ግንኙነቶች አድርገናል፣ ንግግሮችንም አድርገናል። ምናልባትም አሁን ሁሉም ኖሚናል ሼር ያላቸው ማይክሮ ፋይናንሶች ወደ አክሲዮን እንዲቀየሩ በአክሲዮን እንዲተዳደሩ እንደ ህግም ወጥቷል። ይሄንን በአንድ አጋጣሚ ጠቅላላ ጉባኤ ላይ ከናሽናል ባንክ ተወክሎ የመጡ ሰዎች የኛን እንደ ጥሩ ሞዴልም ተጠቅመው ሌሎችንም ኖሚናል ሼሮች ያሏቸውን ማይክሮ ፋይናንሶች በተለይ ደግሞ በመንግስትም ሌቨል በቤተክርስቲያናትም በሃይማኖት ድርጅቶችም እንዲሁም ሰዎች በጋራ ተሰብስበው የሚያቋቁሟቸውን ወደ አክሲዮን እንዲቀየሩ በኋላ እንደ ሪፎርም ወጥቷል ማለት ነው። በዚህ መሰረት የተስፋ ማይክሮ ፋይናንስ የኖሚናል ሼርነቱ ቀርቶ ለመጀመሪያ ጊዜ ሼር እየሸጠ እንዲተዳደር። ይሄ ሲባል ምን ማለት ነው? ሼር እየሸጠ ሲተዳደር ሞዴሉ አሁንም ከሌሎች ለየት የሚያደርገው አባላት ወይም ግለሰቦች ብቻ እንዲገዙ አይደለም። ተቋማት መግዛት ይችላል፣ ድርጅቶች መግዛት ይችላሉ፣ ቤተክርስቲያናት መግዛት ይችላሉ። የቤተክርስቲያን ሂት ተቋማት ሲስተር ካምፓኒስ ምንላቸው ለምሳሌ የሚሽን ዲፓርትመንት፣ የልጆች አገልግሎት፣ የወጣቶች፣ የልማት ኮሚሽን፣ ሌሎችም መግዛት ይችላሉ በቃለ ህይወት አውድ ማለት ነው። ስለዚህ ይሄ ግለሰቦች ይገዛሉ፣ መዋቅሮች ይገዛሉ፣ ድርጅቶች አክሲዮን ይገዛሉ። ይሄን ሙሉ የሆነ የሥራ እቅድ አውጥተን ይሄ ቢዝነስ ሞዴል በብሔራዊ ባንክ ተቀባይነት አድርጎ ጸድቋል ማለት ነው። ይሄ ሶስተኛ ስቴጅ ነው። አራተኛው ስቴጅ ላይ ይሄን ካጸደቅን በኋላና እንደገና የተሻሻለውን የተከፈለ ካፒታል ካስገባን በኋላ ለብሔራዊ ባንክ ያተደረገው ምንድነው ስልታዊ እቅድ ወጥቷል። ማይክሮ ፋይናንሱ እንዴት ይተዳደራል? ምን ያህል ለምሳሌ ታርጌት አለን በሚቀጥሉት 3 አመታት እስከ 50 ሚሊዮን ካፒታል ማድረስ አለብን። ይሄን ለመንግስት ኮሚቴ አርገናል ማለት ነው። በዚህ ሁኔታ ቃለ ህይወት ይሄን ያህል አባላት በብዙ ሺዎች የሚቆጠሩ አባላት በሚሊዮኖች አይደል፣ እንዲሁም ደግሞ ከ10000 በላይ አጥቢያዎች አሁን ወደ 12000 ይሄን ሁሉ ይዘንኛ 50 ሚሊዮንን አቺቭ እናረጋለን ብለን ኮሚቴ አርገናል ማለት ነው። ይሄን ኮሚቴ አርገን እቅዶች አውጥተናል፣ ብራንቾች እንዲጠናከሩ አድርገናል። ይሄኛው የስልታዊ እቅድ አራተኛው ስቴጅ ላይ የምናየው ነው ማለት ነው። አራተኛው ትግበራ፣ አምስተኛው የመጨረሻው ትግበራ ነው። ትግበራውን በሚመለከት በኦፊሴል በዚህ አመት መስከረም አካባቢ በይፋዊ የሆነ የአክሲዮን ሽያጭ እንዲደረግ ሆኗል ማለት ነው። እንግዲህ ይሄ ዋናና መሰረታዊ ለውጥ ነው ብለን እናምናለን። አንድ ይህን ሁሉ ስናደርግ ልናተኩር ወይም አጽንኦት ልንሰጥ የሚገባ ሀሳብ ምንድን ነው? ጥሩ ነው ቅድም ታሪካዊ አመጣጡን ለመግለጽ ሞክሬያለሁ። የቃለ ህይወት አባቶች በጣም በሚደንቅ መቀባበል ገንዘቡን ከአንድ አንዴ ሲያጥር
ለእንደዚህ አይነት ቦታ በሚገርም ሁኔታ ነው አምጥተው ኢንጀክት የሚያደርጉት። ባንክ ስኬሉን እየሰቀለ ይመጣል የሚኒመም ትሬሽሆልድ ካፒታሉን የተከፈለ ካፒታል ቤተክርስቲያን ደግሞ ያመጣች ስቶር ያረጋች አንዳንዴ አጥቢያ ቅርንጫፎቹን ካን እንቅስቃሴ በሚያደርጉባቸው ወቅቶች ሪፖርቶች እየተደረጉ ስራዎች እንዲጠናከሩ ቅድም ባስቀመጥነው ስልታዊ ቅዱስ ጥናት ውስጥ የታዩ ክፍተቶችን ሁሉ በመሙላት መጣ። ከመጣ በኋላ አሁን አጽንኦት እንድሰጥ የምንፈልገው ነገር ምንድነው ቢባል ይሄንን የቃለ ህይወት በተሰብ ከላይ እስከታች በሁሉም ስፍራ ያሉ በከተማ በገጠር ያሉ አባላቶቻችን ማዋቅሮቻችን ከአጥቢያ ህብረቶች ቀጠናዎች ዋናው ጽፈት ቤት ዲፓርትመንቶች ሌሎች እህትማማች ኩባንያዎች ድርጅቶች መጻፍ ቅዱስ ትምህርት ቤቶች ሊሆኑ ይችላሉ ከፍተኛ የሆኑ መጻፍ ቅዱስ ተቋማት ሊሆኑ ይችላሉ የአካዳሚ ትምህርት ቤቶች ሊሆኑ ይችላሉ መግዛት ይችላሉ። ይሄ እንግዲህ ካለን ከብዛት አንጻርና ማምጣት ከምንፈልገው ከጽኑ አንጻር በጣም ቁልፍ ነው ብለን እናምናለን ማለት ነው። በጣም መልካም ነው። ጥሩ ገለጻ እየተደረገ ነው። የተስፋ ማይክሮ ፋይናንስ ከተቋቋመ ጊዜ አንስቶ የነበረውን ባክግራውንድ ወይም ዳሃራ የኋላ ታሪክ አንስተናል። አሁን ደግሞ ህጋዊ ተቋም ሆኖ ከመንግስት ከብሔራዊ ባንክ ፈቃድ አግኝቶ ኢትዮጵያ ውስጥ ካሉ ማይክሮ ፋይናንሶች እንደ አንዱ ሆኖ ቀደም እንደተባለው የቢዝነስ ሞዴሉን በመቀየሩ ምሳሌ ሆኖ እየተጠቀሰ ያለ ተቋም ወደ መሆን መጥቷልና ይሄ ተቋም በቤተ እምነት ውስጥ ወይም በሃይማኖት ተቋማት በአጥቢያዎች በአገልጋዮች በአባላት በነጋዴዎቿ እና በልዩ ልዩ ዲፓርትመንቶች ክፍሎች የስነ መለኮት ትምህርት ቤቶች ወዘተ እንግዲህ የመስራችነት ድል ቀርቦ ምናልባት አሁናዊ ሁኔታው በኋላ የሚጠቀስ ይሆናል እዚህ ምዕራፍ ላይ ተስፋ ሰጭ ምዕራፍ ላይ ደርሷልና እንደው ጠቀሜታው ምን ይመስላል ጠቀሜታው አስፈላጊነቱ ጠቀሜታው ምን ይመስላል እስቲ ከዶክተር ኃይሉን ጀምርና ጠቀሜታው ላይ ብናነሳ ጥሩ ነው። ለአባላት ያለው ጠቀሜታ ምንድነው? ለአገልጋዮች የሚኖረው ጠቀሜታ ምንድነው? ለተቋማት ወይም ለአጥቢያ ቤተክርስቲያናት የሚኖረው ጠቀሜታ ምንድነው? ለምን ይግዙ? ለምን መስራች ይሆኑ? እሱ ላይ እስቲ እናንሳ። እሺ በጣም አመሰግናለሁ ዮሲ። እንግዲህ ተስፋ ማይክሮ ፋይናንስ እንደ ማንኛውም የፋይናንስ ተቋም አንደኛ በብሔራዊ ባንክ ፈቃድ አግኝቶ ህጋዊ ሰውነት ኖሮት ቢዝነስ የሚሰራ የፋይናንስ ተቋም ነው። የመጀመሪያው ነገር እሱ ነው። እንግዲህ አሁን ቤተክርስቲያን መስራች ሆና መጀመሯ ትልቅ አባቶቻችን ምን ያክል ባለራእይ እንደነበሩ የሚያመለክት ነውና በጣም እናመሰግናቸዋለን። ቅድም ዳኒ እንዳለው ብዙ ሁኔታ ውስጥ አልፏል ይሄ ማይክሮ ፋይናንስ። ነገር ግን እስከዛሬ ጸንቶ እንዲያውም አሁን ደግሞ በተሻለ ደረጃ በተሻለ ቢዝነስ ሞዴል በዚህ መልክ መጥቷል እና ይሄ ማይክሮ ፋይናንስ ተቋም ለቤተክርስቲያን አገልጋዮች ለአባላት ለወጣቶቻችን ምንድነው የሚሰጠው ጥቅም የሚለውን ለማንሳት መሰረታዊ ነገሮችን ማንሳት ያስፈልጋል። ምንድነው የሚሰራው የፋይናንስ ተቋም? የመጀመሪያው ነገር ቁጠባን ከህብረተሰብ ያሰባስባል። ከህብረተሰብ ቁጠባን ያሰባስብና ያን ያሰባሰበውን ገንዘብ ስራ መስራት ለሚፈልጉ ነገር ግን የገንዘብ እጥረት ላለባቸው የህብረተሰብ ክፍሎች ደግሞ መልሶ ያሰራጫል ማለት ነው። ስለዚህ ይሄ አንዱ ትልቁ የፋይናንስ ተቋም ስራው ነው። ከዚህ አኳያ አሁን ባነሳለ ለምሳሌ እያንዳንዱ በቤተክርስቲያን ውስጥ ያለ ሰው አባል አገልጋይም ይሁን እንደ ተቋምም ማሰብ እንችላለን የተወሰነ ገንዘብ እጁ ላይ ይኖረዋል ወይ ብዙ ነገር ሊሰራ የሚያስችል ገንዘብ አይሆንም ወይ ደግሞ የሚያጠፋው ገንዘብ አይሆንም። ስለዚህ ያን ገንዘብ መቆጠብ አለበት።
ሲያስቀምጠው ካለው ነገር አልቁጣዋም ይጀምረው ሲያስቀምጠው ያ ከብዙ ሰው ሲጠራቀም ይሄ ማይክሮ ፋይናንስ ምን ያደርጋል ደግሞ ተደራጅተው በቡድንም ይሁን በግልም ይሁን ስራ መስራት እንፈልጋለን ብለው ለሚመጡ ወገኖች ደግሞ የብድር አቅርቦትን ያመቻቻል ማለት ነው። ስለዚህ አንደኛ በዚህ በኩል ህብረተሰቡ ያለውን ነገር እንዳያጠፋ እንዲቆጥብ የቁጠባን ባህል ያስተምራል። መቆጠብ የሚባለውን ነገር ከትንሽ ነገር ሲተርፈን ሚሊዮን ሲሆን ሳይሆን ካለችን ነገር በወር ከመናገኛት በሳምንት ከመናገኛት ነገር እንድንቆጥብ የሚለውን እድል ያመቻቻል። ሁለተኛ ደግሞ በተለያየ የሥራ ዘርፍ መስራት ለሚፈልጉ ሐሳብ ላላቸው የሥራ ክህሎት ላላቸው በግልም ይሁን በቡድንም ሆነው መስራት እየፈለጉ ነገር ግን የፋይናንስ እጥረት ላለባቸው ወገኖች ደግሞ ይህንን የተሰበሰበውን የቁጠባ ገንዘብ ደግሞ በብድር መልክ ይሰጥና ሥራ እንዲሰሩ የሥራ እድል እንዲፈጠር የተወሰነች ደግሞ የሥራ እድል ፈጥረው የተንቀሳቀሱ ያሉ ሰዎች ደግሞ ያንን ማስፋት እንዲችሉ እድሉን ማመቻቸት ማለት ነው። እዚህ ማለት አንደኛ የሥራ ባህልንም ከማሳደግ አቋያ ወጣቶች አሁን በእንግዲህ ምናየው ነውና በጣም በብዙ ሺዎች በብዙ መቶ ሺዎች የሚቆጠሩ ወጣቶች በየአመቱ ከዩኒቨርሲቲ ይመረቃሉ። የሥራ እድሉ እንደምናየው እንግዲህ ሰፊ አይደለም። ስለዚህ ሰዎች በራሳቸው ሥራ እንዲሰሩ እድል ማመቻቸት ይፈልጋል። እዛ አንዱ የመጀመሪያው ነገር ፋይናንስ ነውና የፋይናንስ እድል የብድር እድል በማመቻቸት ወጣቶቻችን ወደ ሥራ እንዲገቡ ማገዝ መርዳት። ቀደም ዓላማዎቹ ላይ ስዘረዝር እንዳልኩት እንደ ቤተሰብ ደግሞ ቤተሰብ ለምሳሌ ገጠር ያለን አንድን ማህበረሰብ የኢትዮጵያ ቃለ ሕይወት ቤተክርስቲያን እንግዲህ እንደምናውቀው በሰፊው በገጠሪቱ ኢትዮጵያ ትልቅ መሰረት ነው ያላትና እንደ ቀደም ስንል እንደነበረው እስከ 10 ሚሊዮን የሚደርስ አባል ያላት ትልቅ ቤተክርስቲያን ነች። ሌላውን ሁሉ ትተን እንኳን ያንን ማህበረሰብ ብናስብ ቤተሰቦች በአነስተኛ የኑሮ ደረጃ ያሉ ቤተሰቦች ለምሳሌ ግብርና ላይ ያሉ ቤተሰቦችን ብናነሳ ገጠርን ስለሆነ አሁን ያነሳሁት ለግብርና የሚሆኑ ግብዓቶችን ይፈልጋሉ። ምርጥ ዘር ይፈልጋሉ። ማዳበሪያ ይፈልጋሉ። የተሻሻለ ቴክኖሎጂን ይፈልጋሉ። ያንን ለማድረግ አንዱ ትልቁ ፈተና ገንዘብ ነው። እዚህ እንዲህ አይነት እድል ብናመቻችላቸው የብድር ይሄ አንዱ የተቋሙ ባይዘው ከሥራ ዘርዝሩ አንዱ ይሄ ነው የግብርና ብድር ይባላል። ሁለተኛው ደግሞ በግብርናው ዙሪያ አንዳንድ ንግድ ቢዝነስ ለሚሰሩ ሰዎች ቀደም ዘረዘርኳቸው አይነት ሥራዎችን ለሚሰሩ ሰዎችም ደግሞ እድል ያመቻቻል ማለት ነው። የብድር አቅርቦትን ይሰጣል ማለት ነው። ይሄ ብቻ አይደለም። በግለሰብ ደረጃ ደግሞ ከአነስተኛ ጀምሮ እስከ ከፍተኛ በተለያየ ንግድ ደረጃ ላሉ ሰዎች መተው እንዲበደሩ በሩ ክፍት ነው። ባቅማቸው ልክ ተቋሙ ያደገ ካፒታሉ የጨመረ በሄደ ልክ የግለሰብ ኢንዲቪጁዋል ሎን የሚባልም ደግሞ አለ። ስለዚህ ይሄ ደግሞ ሰርተው ህይወታቸውን ለውጠው ከዚያ ገበያ አግኝተው ትርፍ አግኝተው ብድሩን እንዲከፍሉ ያንን ያመቻቻል ማለት ነው። ይሄ ብቻ አይደለም። ለምሳሌ ቀደም ለአገልጋዮችስ ለቤተነቶችስ ምን አገልግሎት ይሰጣል ብለን ያለው ለምሳሌ አንድ አጥቢያ ሼር ቢኖራት ቀደም እንዳልነው ከ25000 ጀምሮ መግዛት ይችላል እስከ 1 ሚሊዮን ድረስ መግዛት ይችላል። ሼር ቢኖራቸው ለምሳሌ ያ ሼር በራሱ እንደ ማስያዣ ሆኖ ብድር መውሰድ ይችላል። ይሄ አንድ ትልቅ ጥቅም ነው። ሌላ ተጨማሪ ማስያዣ ሳይያስፈልጋቸው የገዙት ሼር ተመልሶ እንደ ማስያዣ ሆኖ ብድር መውሰድ ይችላል። ይሄ ለግለሰብም ያገለግላል ለተቋማትም ለቡድኖችም ያገለግላል። አንዱ ይሄ ነው። ሌላው ግለሰቦች ደግሞ አንዳንድ ጊዜ የተለያየ አስቸኳይ ሆኑ ችግሮች ይገጥማቸዋል። አስቸኳይ ሆኑ ጉዳዮች ይገጥማቸዋል። ሰርግ ይሆናል፣ አዘል ሊሆን ይችላል፣ አስቸኳይ ሆኑ ጉዳዮች ሊኖሩ ይችላሉ። ልጅ ማስተማር ለትምህርት ሊሆን ይችላል፣ ህክምና ሊሆን ይችላል። ለእንደዛ ደግሞ ኮንሳምፕሽን ሎን የሚባል ደግሞ አለን። ማለት ለተጠቃሚዎች የሚሆን ለየትኛውም ጉዳይ የሚሆን ክራይቴሪያውን የሚያሟሉ ሆነው ሲገኙ ደግሞ በአጭር ጊዜ ውስጥ ፕሮሰስ አድርገው እንዲያገኙ ይሄንን እድል ያመቻቻል ማለት ነው። ስለዚህ ምን ማለት ነው?
ሁለንተናዊ የሆነ አገልግሎት በመስጠት ማማከርም ጭምር ነው በነገራችን ላይ ሐሳብ ለምሳሌ አይዲያ ኖሯቸው በምን ላይ ለስራ እንዴት ነው የምታግዙን ብለው ወደ ቢሮአችን ለሚመጡ ደግሞ የምክር አገልግሎትም ጭምር አለ። እዚህ በዚህ ኤሪያ ብትሰሩ ያዋጣል እኛ ደግሞ በዚህ እንረዳቸዋለን እናገዛቸዋለን ብለን ደግሞ የምክር አገልግሎትም ይሰጣልና ከሁሉ አኳያ ተቀመጣው ትልቅ ነው። ይሄ ብቻ አይደለም አቅም ያላቸው ደግሞ በቤተ ክርስቲያናችን ውስጥ ያሉ ትልልቅ የቢዝነስ ሰዎች አሉ። ትልልቅ ቢዝነስ ያላቸው ትልልቅ ገቢ ያላቸው ገንዘባቸውን ኢንቨስት ማድረግ የሚፈልጉ ደግሞ አባላት አሉ። ለነዚያ ሼር ቢገዙ አንደኛ በተለይ በተለይ አሁን የመስራች ሼር ለሚገዙ ሰዎች ደግሞ የተሻለ የዲቪደንድ የተሻለ ጥቅም አመቻችተን ዶክመንቱ ላይ በዝርዝር ተቀምጧል ከዲቪደንድ አኳያ። በኋላ ደግሞ በኋላን መጣበታለን እንደ እግዚአብሔር ፈቃድ ደግሞ ያደገ ሲሄድ ወደ ባንክ ያደገ ሲሄድ ወደ ኢንሹራንስ ካምፓኒ ያደገ ሲሄድ ደግሞ ቀዳሚ ተጠቃሚዎች የሚሆኑበትም ጭምር ዶክመንቱስ በዝርዝር ተቀምጧልና ይሄ ሁሉ ጥቅም አለው። ስለዚህ በአንድ በኩል እንደ ግለሰብም እንደ ቤተክርስቲያንም እንደ ቡድኖችም ቅድም እንዳልነው ለወንጌል ስራ የሚሆን ሪሶርስን ሞቢላይዝ ማድረግ አንድ መንገድ ነው ብለን ነው የምናምነው። ስትሮንግሊ ነው ይሄንን የምናምነውና በነገራችን ላይ በደንብ ግልጽ ሊሆን የሚገባው ሊሰመርበት የሚገባው ነገር ህጋዊ የሆነ በብሔራዊ ባንክ ጥብቅ ክትትል የሚደረግ እያንዳንዷ ነገር በኦዲተር በዝርዝር የምትታይ ሱፐርቪዥን ያለው ተቋም የሚለው ነገር በደንብ ሊሰመርበት ይገባል። ቤተክርስቲያን ሲባል ብዙ ጊዜ ሰዎች ጋር የሚመጣው ያ እንደ ቻሪቲ የሚታሰብ ነገር አይደለም። አሁን ሪል ቅድም ዳኒ ሲያብራራ ነበር ኖሚናል የሚባለው ነገር ሪል ሼር ሆልደር ሳይሆኑ ማለት ነው እንደ ባላደራ ሆነው የነበረው በፊቱ ሞዴል እንደሚፈልገው አልሰራ። ስለዚህ አሁን ሪል ሼር ሆልደር ነው አሁን እያንዳንዱ ሰው መጠየቅ ይችላል የት ተደረሰ ምን አደረጋችሁ ትርፉ የት አለ ብሎ መጠየቅ እንዲችል ግልጽ የሆነ 1 2 3 ተብሎ የተቀመጠ ህግና ስርዓት ደንብ ያለው ያው መቼም አብዛኛው ሰው ስለ ማይክሮ ፋይናንስ ስለ ባንክ አሰራር አሁን ግንዛቤ ያለና እዚህ ያንን የተከተለ ህጋዊ ተቋም ስለሆነ እኛ ሁሉን ሰው እናበረታታለን። በነገራችን ላይ ይሄ ተቋም እንደ ተቋም ደግሞ በደንብ መታወቅ የሚገባው ከሃይማኖትም ከየትኛውም የሌላ የፖለቲካ አመለካከትም ውጪ የሆነ ፒውርሊ ቢዝነስ የሚሰራና ህጋዊ የሆነ አግባብነት ያለው ለሰው ልጆች ጠቃሚ የሆነ ቢዝነስ ላይ ለሚሰማሩ ሰዎች የብድር አገልግሎትን የምክር አገልግሎትን የሚሰጥ ተቋም የሚለው ነገር በደንብ ግንዛቤ ሊያዝ ይገባል ማለት ነው። ክቡራን ተመልካቾቻችን እየተመለከታችሁ የምትገኙት በህይወት ቲቪ የተዘጋጀ ወደ እናንተ የሚቀርብላችሁን የባላደራነት ፕሮግራማችን ነው። እንግዲህ እግዚአብሔር ለሰው ልጆች እድገት ከሰጣቸው አራት መነሻ ካፒታሎች አንደኛው የሰው ኃይል ነው፣ የሰው ሀብት ነው። የሰው ሀብትን ደግሞ በመጠቀም በዓለማችን ላይ ካደጉ አገሮች ቀዳሚዋ ቻይና ናት። ምሳሌ ምቶ በፍጥነት እየተጠቀመች እና አሜሪካን የሰው ኃይልን የሀገራቸው አልበቃ ብሏቸው ከአፍሪካ ከመላው ዓለም የሰው ኃይልን እየወሰዱ አገራቸውን እያሳደጉ እንግዲህ በሚሽንም በኢኮኖሚም በሀገራችን በብዙ ነገር ቀዳሚ የሚባለውን ሰንጠረዥ ይዘዋል እና እነ ህንድ እነ ጃፓን ህዝባቸውን በመጠቀም በጣም ምሳሌ የሚሆኑ አገሮች ናቸው እና ኢትዮጵያ 12ኛ ናት በዓለማችን በሰው ኃይል። በአፍሪካ ደግሞ ሁለተኛ ናት ከናይጄሪያ ቀጥሎ ኢትዮጵያ ሁለተኛ ናት እና የኢትዮጵያ ቃለ ህይወት ቤተክርስቲያን የኢትዮጵያ ወንጌላውያንን ያየን እንደሆነ ደግሞ በሀገራችን ከሚገኘው ህዝብ 25% ያህሉን እንግዲህ ወንጌላውያኑ ይይዛሉ በአሁኑ ጊዜ። ይህንን ህዝባችንን እንደ አንድ ካፒታል ለመጠቀም የሚያግዙ ይህን መሰል ተቋማት
مفتر عالباتشو اندازي عينة تقوامات دمو مفتر بچاسايهون بمادك بوانجيلم بزيغوچم هلن تناوي دغتلا يبقلاتشون عبركتو اندي عبركتو يهولاتشنم تساتفو يقد ديلال سلزيهنو يهنن پروغرام اند يسو حايل كابيتال بالادرا بيتا كريستيانات ويم هاگروچ بيت سبوچ ይሄንን የባከነ ሀብት እንዳይሆን የሰዋይል ካፒታላችን ሐሳብ ያለው ራእይ ያለው መስራት የሚፈልግ ጤነኛ የሆነ ሁሉ መስራት የሚችልበትን እድል ለመፍጠር ታስቦ የቀረበ ነው ሁለተኛው እንግዲህ ሪሶርስ ነው መጣኔ ሀብት ነው እግዚአብሔር ከሰጠን መነሻ ካፒታል ሶስተኛው ጊዜ ነው አራተኛው እንግዲህ ጥሪ ነው ተሰጦ ነው ክህሎት ነው በሰዎች ውስጥ ያለ እና እነኚ እንዳይባክኑ ቁልፉ እንግዲህ መነሻ ካፒታል ነው ኢትዮጵያ ውስጥ እንደ አፍሪካ አይነት ያሉ ሀገሮች ውስጥና የተስፋ ማይክሮ ፋይናንስ ይሄ ውይይት ለናንተ የተዘጋጀ ነው ስለዚህ አብራችሁን ቆዩ እንግዲህ ጠቀሜታው ላይ ምናልባት እንሽ ነገር እንድትጨምሩ እድልስጥና ወደሚቀጥለው ነገር እንሄዳለን ምናልባት እንሽ ቦርቀቅ ማረግ ቢያስፈልግ ጠቀሜታው ላይ ብናወራ ጠቀሜታው ላይ ካመንን ቀኝ እጃችንን እንሰጣለን ልባችንን ከሰጠን ኪሳችን አይከብድምና እሱ ላይ እንሽ ነገር ብትጨምሩ አመሰግናለሁ ጆሲም ዶክተር አይልሽ አንድ ሁለት ነገር ባላችሁ ላይ ልጨምርና ጠቀሜታ ላይ አስፈላጊነቱ ላይ ወንድሜ ጆሴም እንዳነሳው ራሽናሉ ላይ ማመን አለብን ለምን ያስፈልጋል የሚለው ላይ ካስፈልገ ምናልባት በየደረጃ መከራከር ሁሉ ሊያስፈልግ ይችላል እኛ ግን እንደ ተቋም እንደ ቦርድ የተቆጠሩ በጣም ግልጽ የሆኑ ራሽናሎች አሉ እነሱን አጠራርጌ አነሳለሁ ከዛ ፊት ግን ለቤተክርስቲያናችን የገጠር ቤተክርስቲያን እንደሆነች አባቶች ትልቅ ቢዥን ይያዩ ከገጠር እየተነሱ ነው ከተማንም ጭምር ያገለገሉ እዚህ ያደረሷት ቀድም ለአምራቾች ለገበሬዎች ከግባት አንጻር ከሚሰጠው ጠቀሜታ በተጨማሪ ምርቶቻቸውንም ለመሸጥ የምርት ሰንሰለት ወይም የእሴት ሰንሰለትንም ከማሳለጥ አንጻር ገንዘብ ያስፈልጋቸዋል አይታችሁ ከሆነ አንዳንድ ቦታዎች ላይ የአርባ ምንጭ አካባቢ ለምሳሌ የሙዝ ምርት የሚያመርቱ ገበሬዎች ምርቶቻቸውን ተጠቃሚ አይደሉም ማለት አብዛኛው ተጠቃሚ በመሃል ያለው በሰንሰለቱ ውስጥ ያሉ ነጋዴዎች ናቸው ግን በጥቃቅንና አነስተኛ ማህበር ተደራጅተው በዚህ በማይክሮ ፋይናንስ ቢታገዙ ገበሬዎች ማግኔት የሚገባቸውን ከምርቱ ማግኔት የሚገባቸውን ውጤት ማግኔት ይችላሉ ነበር ማለት ይሄ እንግዲህ ሌሎችን ምርቶች ላይ ለምሳሌ ግባቶች በሚመረቱባቸው አካባቢዎች በሀገራችን በጣም ስንዴ የሚመረቱ ቦታዎች አሉ። ግን እዛው አከባቢ ስንዴ በሚገባ እየተሸጠ ገበሬው ተጠቃሚ አይደለም። ሌላ ሰው ነው ተጠቃሚ። ስለዚህ ለነዚህም ስራ ከመፍጠርና ወይም ሰንሰለቱን የኢሴት ሰንሰለቱን ከመገንባት አንጻር ትልቅ አስተዋጽኦ አለው። ጆሲ ወንድሜ ጆሲ ባነሳው ላይ ለመጨመር ይሄ የሂዩማን ካፒታል ላይ ያለንን አመለካከት በጣም ተጨባጭ ነገር ነው። የሰዎች አስተሳሰብ ካልተቀየረ በስተቀር ለውጥ ማምጣት አይቻልም በጣም እኔ ሁልጊዜ የሚገርመኝ የተስፋ ማይክሮ ፋይናንስ ዝርዝር አላማ ውስጥ አንዱ የክህሎትና የአመለካከት ስልጠና መስጠት የሚላል ድሮ መጀመሪያ አባቶች መነሻ ላይ ሲደራጅ ይሄ ስለንግድም ያለን አመለካከት አንዳንዴ መንፈሳዊ የማይመስልበት ሁኔታ አለ ምናልባትም የሚመስለኝ በጽድቅ ሰዎች ንግድ በእውነት በንጽህና ስለማይሰሩ ሊሆን ይችላል መንፈሳዊ አይደለም ምክንያቱም መሸወድ መዋሸት መስረቅ ስለሚደረግ ግን በጽድቅ ክርስቲያኖች መነገድ ይችላሉ ቢዝነስስ መግባት ይችላሉ ይሄ ደግሞ ያስተሳሰብ ለውጥ ይመስለኛል በሂዩማን ካፒታል በአፍሪካ ሁለተኛ የሆነችው ሀገር ያስተሳሰብ ያመለካከት ችግር ግን በስፋት እንዳለናልን ይሄ እንደውም ወደ ቤተ ክርስቲያን አጥር ሲመጣ በጣም በጎላ መንገድ ለንግድ የሚሯራጥ ሰው እሴት ለመጨመር የሚሯራጥ ሰው ጠንካራ ሰራተኛ ጠንካራ ተማሪ አንዳንዴም እንደሌላ የሚታይ አጋጣሚ አለ መንፈሳዊነት እንዳልሆነ የመረዳት አዝማሚያ ይታያል ስለዚህ አንዱ ተስፋ አንዱ ዝርዝር አላማ እዚህ ውስጥ የሚተቀመጠው ስልጠናዎች ይሰጣሉ ማለት ነው ተጨማሪ የሆኑ በአንተርፕረነርሺፕ ወይም በስራ ፈጠራ በጆብ ክሬሽን የስራ እድሎችን ከማመቻቸት አንጻር በጣም የሚገርመው እኛ ያነሳን ያለነው አሁን ስለ ብዙሃኑ
አጠቃላይ ሰዎች ስለ ስራና ስለ ንግድ ያላቸው አመለካከት ትክክል አይደለም ይያልን ነው። ያ ብቻ አይደለም በጣም በሚያሳዝን መንገድ ብዙ የተመረቁ ወጣቶች ስራ ያገኙ አይደለም። ከትምህርት ስርዓቱ ጀምሮ ያለው ችግር አለ ከቤተሰብ አለ እንደ አገርም ፌስ ምናረጋቸው የተለያዩ ተግዳሮቶች አሉ። ከዚህ የተነሳ የስራ እድል ፈጠራ አይታሰብም ማለት ነው። በአገር ደረጃ እንኳን አሁን ትልቅ ትኩረት ተሰጥቶ እየተሰራ ያለው ከቅርብ ዓመታት ወዲህ ነው። በእነዚህ ዓመታት እንኳን የሚመረቁ ብዙ አዳዲስ ተመራቂዎች መነሻ ካፒታል ባለመኖራቸው አንዳንዴም በጣም የሚቸገሩ አገልጋዮች ከዳህ ቤተሰብ ትምርታቸውን ተምረው ዩኒቨርሲቲ ከተመረቁ በኋላ መነሻ ትንሽ ምናልባት 50,000 ምናልባት 100,000 200,000 በጣም ቢጋነን ቢያገኙ ትልቅ ነገሮችን መፍጠር የሚችሉ ልጆች መነሻን ባለማግኘታቸው ብቻ በጣም አነስተኛ በሆኑ ምንም መማር በማያስፈልግ ስራ የተሰማሩ ወይም የዕለት ጉርሳቸውን የሚያገኙ አሉ። ወደዛም ያልሄዱ ለሱስና ለተለያዩ ነገሮች የተደረጉ ወጣቶች አሉ። በርግጠኝነት የኛም ቤተክርስቲያን ብዙ አባላት እንዳላት ቤተክርስቲያን የዚህ ችግር ገፈት ቀማሽ ናት ብዬ አስባለሁ። ይሄን ካልኩ አስፈላጊነቱ ላይ አንዱኛ እንደ ቦርድ ስናነሳ ከዘፊትም ላውንጅ ስናረግም ስናነሳ የነበረው አንዱ አላማው ነው። የተስፋ ማይክሮ ፋይናንስ አላማው ራዕዩ አይታችሁ ከሆነ የሰውን ስብዕና መመለስ ችግር ውስጥ ያሉ ሰዎችን የሚጣኔ ሀብታዊ አቅም በመገንባት እግዚአብሔር ወዳየላቸው ስብዕና ሪስቶር ማድረግ። ይሄ ደግሞ ከቃለ ሕይወት ሚሽንና ራዕይ ጋር ይገናኛል አይደል? ለሰዎች ሁሉ ወንጌልን በመስበክ ሰዎችን ለክርስቶስ ኢየሱስ ደቀ መዝሙር ማድረግ ነው አይደል? በአንድ ሐሳብ የቃለ ሕይወትን ባጭር መግለጽ ብንፈልግ ማለት ነው። ስለዚህ አስፈላጊነቱ ላይ አንዱ መከራከሪያ አንዱ ሁላችንም በየደረጃ ልናነሳ የምንችለው ነገር አንደኛው ራእዩና ተልእኮ ከቤተክርስቲያናችን ራእዩና ተልእኮ ተጋባል የተገመደ ነው ሊለያይ አይችልም ማለት ነው። ሁለተኛ ቁጭት አለብን። ቃለ ሕይወት ይሄን ያህል ምእመን ከ80 ዓመት ወደ 90 ዓመት ደርሰናል አይደል? ይሄን ያህል ዓመት በኢትዮጵያ ምድር ስናገለግል በመንፈሳዊ ስራ ብዙ ሄደናል። በጣም የሚያኮሩ በተለይ የእግዚአብሔርን መንግስት ከማስፋት አንጻር በልማትም በሁለንተናዊ ልማቶች ቅድም ጆሲ ይገልጽ እንደነበረ በትምህርት በንግድ ስራዎች በኢኮኖሚ በጥቃቅንና አነስተኛ ንግዶች በጤና በተለያዩ ማህበራዊ ዘርፎች ትልቅ አስተዋጽኦ አበርክታለች። በተጓዳኝ ደግሞ ቁጭታችን ምንድነው? የውስጥ የገቢ አቅም በጣም ዝቅተኛ ነው። የውስጥ የገቢ አቅም የለንም። ኢንሹራንሶች ባንኮችን መመስረት በሚችል እድሜ ላይ ነው ያለችው ቃለ ሕይወት። ካላ ተቅሚም መንጻር ይሄን ደፍሮ ለመናገር የሚያስፈራ ነገር አለ ብዬ አላስብም። እንደ ቃለ ሕይወት አባልም እንደ ቃለ ሕይወት ልጅም ቃለ ሕይወት ያላትን የሰው ኃይል ያላትን ሀብት በአግባቡ ሞባላይዝ ማድረግ ብቻል በአግባቡ ማሰባሰብና መምራት ብቻል በርግጠኝነት አሁን ዶሚኔት ካረጉ ባንኮች በላይ የሚሰራ ባንክ መክፈት ትችል ነበር። ሌላም ቢዝነስ አላትም። ቅድም ጆሲ ሲናገር ይገርመኝ ነበር እና ሃዮንዳይ ሌሎች የነ ሳምሰንግ እነዚህ ቢዝነሶች በክርስቲያኖች ስለተቋቋሙ በረከት ሆነዋል አይደል? ለሚሽን ለሌላ ሀገሮች ኮንትሪቢዩት ያደርጋል። በነገራችን ቃለ ሕይወትም ለቃለ ሕይወትም በልማትም ይሁን በሚስዮን ዘርፍ የሚያገለግሉ ሰዎች እንደዚህ ጥቃቅን እርሻ የሚሰሩ ሰዎች እንደሚያገለግሉ አቃለው የተለያየች ንግድ እየነገዱ ግን ለቃለ ሕይወት ልማት ኮንትሪቢዩት የሚያደርጉ በተለያዩ ስሞች ቢሆንም በኋላ ቅርጹን ያጣ ወደ ዴቨሎፕመንት ከቴዎሎጂ ፍልስፍና ውጪ ልማትን ከመስራት ጋር ተገናኘ እንጂ አብዛኛው መነሻ ቢታዩ ግለሰቦች ያመጡት ነው። እነሱ የገቢ አቅማቸውን አጠናክረው በውስጥ ገቢ ቢቃት ነው ለኛ ይረዱ ያሉን። ስለዚህ እንደ ቃለ ሕይወት ይሄ ቁጭት ሁላችንም ጋር ሊሄድ ይገባል። የውስጥ የገቢ አቅም መገንባት አማራጭ የሌለው ለነገ የማይባል የቅድሚያ ሁኔታ ወይም ፕራዮሪቲ ሊሰጥ የሚገባ ተግባር እንደሆነ አይተናል። ሌላ ለውጥ ያስፈልጋል። ያስተሳሰብ ለውጥ ከቢቃት አንጻር ከሙያዊነት አንጻር የእግዚአብሔርም ቃል እንደሚነግረን እንደ ቃለ ሕይወት የቃለ ሕይወት አባላትና አገልጋዮች ባለሙያዎች በሊቀት በኤክሰለንስ በተፎካካሪነት ማለት መልካም የሆነ ተፎካካሪነት ማለት ነው። በብቃት ስራዎችን መስራት በብቃት ንግድን ማካሄድ በንጽህና ንግድን ማካሄድ በተቀጠሩበት ቦታ መስራት የአይምሮ ለውጥ ያስፈልጋል። ይሄ
ከጠቀሜታ አንጻር ትልቅ ሞዴል ሊሆን ይችላል የተስፋ ማይክሮ ፋይናንስ። ሌላኛው ብዙ በጣም ምቹ ሁኔታዎች አሉን፣ አባላቶች አሉን። ከ12000 ቅድም ላነሳ ነበር እስከ 12000 የሚሆኑ አጥቢያ ቤተክርስቲያናት አሉን። ይሄ ትልቅ ካፒታል ነው። ይሄ በጣም በጣም የሚመች ይሄንን የተስፋ ማይክሮ ፋይናንስ ያዘውን ራዒ ለመተግበር በጣም ምቹ ሁኔታ ነው ብዬ አስባለሁ። የአገልግሎት አበርክቶት ቅድም አንስቻለሁ፣ በማህበራዊ በመንፈሳዊ በሚስዮናዊ አገልግሎት ቤተክርስቲያኗ ያበረከተቻቸው ነገሮች ትልቅ ምቹ ሁኔታ ይፈጥራሉ ይሄንን ለማድረግ። ሌላ የሰው ሀብት የተማሩና ልምድ ያላቸው አባላት፣ በመሪነት የበለጸጉ ምሁራን፣ በተለያዩ ቦታዎች በመንግስት በዩኒቨርሲቲዎች የሚያኮሩ ሳይንቲስቶች ሁሉ አሏት፣ በማህበራዊ ሳይንስ በተፈጥሮ ሳይንስ። እነዚህን ሁሉ ሀብቶች ሞቢላይዝ ብናደርግ ይሄንን የተስፋ ማይክሮ ፋይናንስ ቪዥን ለማሳካት እንደምቹ ሁኔታ ይሆናል። ሌላ ተጨባጭ የገንዘብ ፍላጎት አለ። ቅድም አንስቻለሁ፣ በየትኛውም መንገድ ገንዘብ ለቤተክርስቲያን አገልግሎት ገንዘብ ለወንጌል ስራ የሚኖረውን አስተዋጽኦ መካድ አይቻልም። የትኛውም አጥቢያ ይሁን መዋቅር ይሁን ዋና ጽህፈት ቤት ይሁን የሚያገለግላቸው አገልግሎቶች አይ ገንዘብ ከየትም ይምጣ ይሄ መንፈሳዊ ነው፣ ጌታ ይሰጠናል፣ ጥሩ ነው፣ በጸሎት ይመጣል፣ ጥሩ ነው። ግን እንደ ባለ አይምሮ እግዚአብሔር አይምሮ እንደሰጠን ሰዎች እኛም ክሬት ማድረግ እንችላለን። እኛም እየጸለይን ከጸሎት ጋር ስራ በመስራት ሰው እጅ ሳንለምን ገንዘብን ማምጣት አስፈልጋጊ ነው። ይሄ የውስጥ አቅም ማጎልበት ከአጥቢያ ጀምሮ እስከ ዋና ጽፈት ቤት ከረጂዎች ጥገኝነት መላቀቅ በውስጥ ገቢ ራስን መቻል በጣም አስፈልጋጊ ነው። ይሄን ጽፈት ቤቱ ብቻውን ማድረግ አይችልም። ስራ አስፈጻሚዎች ሊያረጉት አይችሉም። በየማዋቅሩ ያሉ የአጥቢያ መሪዎች፣ የህብረት የቀጠናዎች ሊያረጉ አይችሉም። ሁሉም ሰዎች ብዙ ነጋዴ ባለበት ብዙ ቢዝነስ የሚሰሩ ሰዎች ባሉበት ወንጌል ሳይሳቀቅ ይሰራል። በአጥቢያ ደረጃ እንኳን ያየነው ልምድ ይሄ ነው። አጥቢያዎች ወንጌል ለመስራት እንኳን በሚፈልጉ ጊዜ በሚያገኙት በአስራትም ይሁን በወንጌል ማህበርተኛ ድጋፍ እንደየ ሰዎቹ እንዳሉበትና እንደገባቸው መጠን ነው ቃልዮት ውስጥ አገልግሎት እየተካሄደ ያለው። ይሄም የሚያሳየን ተጨባጭ የሆነ የገንዘብ ፍላጎት ጽድቅን በተከተለ መልኩ ያስፈልጋል ማለት ነው። ይሄ አንዱ ፑሽ ያደርገናል። ሌላኛው ደግሞ እንደ ምቹ ሁኔታ እንደ አስፈላጊነትን ስንገልጽ አትኩሮት የምንሰጠ ነው። ሌላኛው ምቹ ሁኔታ የመንግስት ኢኮኖሚያዊና ማህበራዊ አካሄድ ያግዛል። በዚህ ጊዜ አሁን ምናልባትም በብዙ እንትን ሰምታችሁ ሊሆን ይችላል፣ መንግስት በፋይናንሻል ዘርፉ ወይም በዚህ በንግድ ዘርፉ ትልቅ ለውጦችን እያደረገ ይገኛል። ለምሳሌ የውጭ ባንኮች ቢዝነሶች ኢትዮጵያ ውስጥ እየገቡ የካፒታል ማርኬት ተቋቁመዋል። የኢትዮጵያ ባንኮች ወደ ውጭ ሁሉ በቀጥታ ገንዘብን ኦፕሬት እንዲያደርጉ እየተሰራ አለ። ይሄ ደግሞ ምን አምጥቷል? ማይክሮ ፋይናንሶች ከዚህ በፊት ሀገር ውስጥ ያሉ ባንኮች የሚሰሩ ስራዎችን እንዲሰሩ እድል ሰጥቷል። ስለዚህ ይሄን እድል መጠቀም አለብን። በጣም የሚገርማችሁ ምናልባትም ከብርሃን ባንክ ሊሆን ይችላል፣ አጥቢያዎችም አንዳንድ ጊዜ በመዋቅርም ደረጃ ገንዘብን እየተበደርን ነው ቤተክርስቲያንን ለመስራት አይደል? ምናልባት ይሄም አንዱ ቅድም ቁጭቱም ጋር ያነሳሁት ነው። ቃለ ሕይወት ግን የራሷ የገንዘብ ተቋም ቢኖራት ብዙ በጣም የሚወጥር የሆነ የገንዘብ እንትን በሌለበት የመንግስትንም ሕግ ሳትጥስ ኢንተርናል የሆነ ሲስተም ወይም የውስጥ ስርዓት በመዘርጋት ለአገልጋዮች የተለያዩ ድጋፎችን ለወንጌል ስራ ለቤተክርስቲያን ማስፋፊያ የተለያዩ የገንዘብ እንትኖችን ማድረግ ትችላለች። ስለዚህ ይህንን አስፈላጊነት መሪዎች ሊገነዘቡ ይገባል፣ አገልጋዮች ይህንን ሊገነዘቡ ይገባል ብዬ አስባለሁ። ምናልባትም በቤተክርስቲያን ውስጥ ያለው አስተምሮ ሰዎች በጽድቅ ስራ እንዲፈጥሩ በቢዝነስ እንዲሰማሩ ይህንንም አክሲዮን እንዲገዙ መጋቢዎችም ወንጌላውያን ለወንጌል ተልእኮ የሚኖረውን ሚና በመገንዘብ ብናገሩ ጥሩ ነው። ከዛም ያለፈ ምናልባት ቅድም ዶክተር ለመግለጽ አስበው በኋላ ላይ ብለዋል፣ እኔም ትንሽ ፈንጠቅ ሳረግ ወደፊት ምን እናስባለን? የሌሎችን የኮሪያን የሌሎች ሀገሮችን የአይርላንድን ሌሎች እንደምናገር እኛም ዲቪደንዶቻችን የተወሰነ ፐርሰንት በማዋጣት ወደፊት ሚሽነሪ እንልካለን። ወንጌል ላልደረሳቸው ሀገር ውስጥም ላሉ ህብረተሰቦች ከሀገር ውጭም ኢንዲጂነስ የሆነ ኢንካም በማግኘት ማለት ነው። ልክ አጥቢያዎች አሁን ትላልቅ አጥቢያዎች እንደሚልኩ ተስፋ ማይክሮ ፋይናንስ ያሉ ሰዎች ኢንዲቪጁዋል ሼር ሆልደሮች ያዋጣሉ፣ እንደ ፋይናንስ ተቋምም ፈንድ ያደርጋል ማለት ነው። የውስጥ መመሪያ የህግ ባለሙያዎችንም እያማከርን ነው ያለው ማለት ነው። ስለዚህ
ጠቃሚታው በጣም የጎላ ነው አስፈላጊነቱ በጣም የጎላ ነው ምናልባትም ከሊጋል ፐርስፔክቲቭ ቅድም ኢንቫይሮንመንቱን በሚመለከት ዶክተር አይልሽ ያነሳ ነበር ይሄን ስንሰራ የቤተስታን ተቋም ስለሆነ እንደው ሰዎች ሼር ጋስተው ቢከስሩም አይጠይቁም ሼሩ ባግባቡ ባይተዳደር አካውንታቢሊቲ ወይም ተጠያቂነት የለም የሚል አይሰራም ማለት ሶ በህግ ነው የምንዳኘው በቤተስታን ህግ እንዳኛለን ነገር ግን ደግሞ ሀገሪቷ ባወጣቹ የንግድ ህግም እንተዳደራለን ስለዚህ ይሄ ምን ማለት ነው መዋቅራዊ ይዞታ አለው ይሄ መዋቅራዊ ይዘት ይዞታም አለው እንዴት ቢባል ከዚህ በኋላ የሚቋቋመው ሊደርሺፕ የአክሲዮን ባለ አክሲዮኖች የመስራችነት ጉባኤ ይካሄዳል እነዚህ ሰዎች ውሳኔ ሰጪዎች ይሆናሉ ይሄ የአክሲዮን ባለ ድርሻ ጉባኤ እንደገና ዳይሬክተሮች ቦርድ ይመርጣል ማለት ይሄ ቦርድ ተጠያቂ በመሆን ቢሮ ዋና ቢሮውን ቅርንጫፎችን ህጎችን መተዳደሪያ ደንቦችን በማጽደቅ ፖሊሲዎችን በማውጣት ያስተዳድራል ማለት ነው ህጋዊ ኢምፕሊኬሽኑ ይሄን ይመስላል ለማለት ነው